ስሜ ኃይለ ኢየሱስ እባላለሁ። ጎጃም ክልል ውስጥ ነው የተወለድኩት። ስል እንደጀመርክ ለሚለው ኖርማል ከህፃነት ጀምሬ ነበር ሰራይ ነበር ግን ያዳበርኩት ሃይ ስኩል ላይ ነው። ሃይ ስኩል የሆነ ጓደኞች ምናምን ነበሩኝ የሆነ ጓደኛ ነበርኝና ከሱ ጋር በቃ ስል ምናምን سنነጋገር ምናምን በቃ እየወጣ ሄደ ስል እንጂ ነው ከህፃነት ጀምሮ ስል ነበር በልምድ ያዳበርኩ ነው እንጂ ተምሬ ምናምን አይደለም። የቤት ሰዎቼ ሐሳብ ያው እናቴ ናት። አይ ቪዲዮ ላይ የምታያት እናቴ አለ እሷ ናት እና እሷ እንዴት መሰለች በቃ እኔ የፈለኩት ነገር ይሁን እንጂ የማይጎዳኝ ነገር ከሆነ በቃ ተፈቅዳለች። ሰርታም ብላ ቀለም ሁላ ተገዛልኛለች ገብቶሻል እና በጣም ባይለኛው ልትደግፈኛለች ትረዳኛለች። ለየት ማለት ደስ ይለኛል ስልሽ የተለመደ አይነት ከመሆን ለየት ያለ ቢሆን ሰውን ይስባል አንደኛ ሁለተኛ ለየት ያለ ሲሆን በብዛት እዚህ ሀገር ላይ የሚፈልጉት ምን መሰለሽ የሆነ የሚስብ ነገር ይፈልጋል ለቪዲዮም ከሆነ የሚስብ ነገር ይፈልጋል ኖርማል ስሉን ብቻ ባሳያቸው አሪፍ ነው ብለው ሊያልፉት ይችላሉ ግን የሆነ የሚስብ ነገር ወይም ደግሞ አሰሳሌን ምናምን ባሳያቸው የሆነ የሚስብ ነገር አለ እና ለዛ ብዬ እንደዛ ተቀማለሁ በብዛት ማለት ነው እኔ የሆነ ብቻያን ሆነ ምናምን ደስ ስለሚለኝ ማለት ነው ብቻያን ሆኜ በቃ የሆነ የሚመጡልኝን አይነት ነገሮች ምናምን ቀጥታ መሞከር ሳይጠፋ ቀጥታ መሞከራቸዋለሁ እና ለዛ ነው በብዛት ለየት ያለ የሚሆንብኝ ምናምን ገልብጦ ደግሞ ምስለው እንዴት መሰለሽ ገልብጬ መጀመሪያ ያየሁት ህፃን እያለሁ ነው የሆነ የባህል ፕሮግራም ላይ የሆነ ሳሊ ገልብጦ ሲስል ምናምን ነገር አየሁ የባል ፕሮግራም ላይ ማለት ነው እና ገልብጦ ሲስላይች በቃ እንዴት እንደሳለው ምናምን ቢ ከዛ ጀምሬ መሞከር ጀመርኩ ያው አሁን ስለዋለሁ በጣም ማረሰው የትኛው የማዘርን በቃ አንደኛ ነው ለኔ እናቴን ይሳልኩበት አለ አይደለ እሱ በቃ ለኔ አንደኛ ነው እሱም በጣም ወደዋለሁ። አሁን ለምሳሌ ብዙ ስለይ ሳልኩበት አላ በግሬም በጀም ምናም ያ ካሜራማኗ ማዘርናት ግን ስቀርጸው እንዴት መስልሽ በጣም ብዙ ሰዓት ነው ፍጅ ጧት ጀምሬው ወደ ማታ ነው የጨረስኩ ግን በመሃል ላይ ያ ማዘር ገብ ያለ ይድብላ አቋርጣብኛለች ይሄም
እንደዛ ነው ሳልኩትና በጣም ያደክማል ያደክማል ማለት ሳይሆን በቃ ያለፋል ሁሉ። ስለይ ዋናው አምሮሽ ነው። አምሮሽ ማስተርስ ካደረገ በምንም ቢሆን ትሰራዋለሽ። እጊ ግን አሁን ለምሳሌ እኔ ግራይ ነኝ። እንደ ግራጅ ሌሎች እንትኖች ላይ ታዘዝ ቀኝ እጅ ራሱ ላይ ታዘዝልኝ ይችላል። ግን ባይታዘዝልኝም ያው ጊዜ ይፈጃል እንጂ ያንን ስለ አመጣዋለሁ። ሲበላሽ ሰዎች ዘውሌ ስሉን ያቆሙታል ብና ግን ከሚያቆሙት በቃ እስከመጨረሻው ጨርሰውት እንትን ቢሉ እንትን ይላል ቢያ ይመጣል ስሉ። የኮሮና ጊዜ ነው የጀመርኩ ግን ለስንት ዘመናት ልበልሽ ምንም ቪዩና ማለበረው ቪዲዮ ለቃለው በሳምንት 3 ምናምን ለቅ ነበር የስል ምናምን ግን የስል ያው አይታየም ኢትዮጵያ ውስጥ እና ሁሌ በቃ ኮመን አርጌ በሳምንት 3 ቀን 3 ቀን 3 ቀን ስለቅ ምንም በቃ 2000 የሆነ ከሁለት አመት ምናምን በኋላ 2000 ገባ ግን ያው በ2000 ብዙ ጊዜ ቀጠልኩ ግን ያው ቪው አልነበረም ግን ያው ሁላ ልፋቴን ማለት ነው የሆነ ጊዜ ላይ ሲቆጥረው ባንዲው መታየት ጀመረ። ያው ትግስተኛም ስለሆንኩ ታግሼ እንትን ብሏል። ግን ከኔ በፊት በጣም ይታይላችሁ የነበሩት ምናምን ጓደኞቼ ምናምን አቁመውታል ምናምን እንትን ብለው ማለት ነው ተሰላችተው ወይም ቪው ኢትዮጵያ ውስጥ አይገኝም በስል ምናምን ቀልድ ነው ምናምን ወይ ወደ ቀልዱ ይዞራሉ ምናምን ወደ ኮሜዲ። ትግስተኛ ከሆንሽ ዋጋሽን ታገኛለሽ። በሐሳብ የሚደግፉኛሉ እንዲሁም እየደወሉ በየጊዜው እንትን የሚሉኛሉ የሆነ ይረዱኝም አካላት አሉ። ለምብቲ ቀጥታ ከአዲስ አበባ ስመጣ ይዤ መጣሁት የሰው ሀብቴ ነው እንጂ ንብረት ኖሮኝ ምናምን አይደለም። ግን አሁን ላይ ያው ዶርም ተከራይቼ ምናምን ቤት ተከራይቼ ስላለሁ የሆነ መጀመሪያ አካባቢ ላይ ይረዱ ሰዎች አሉ። አሁን ላይ አሪፍ የሚባል እንትን ላይ ነው ያለሁት ደረጃ ላይ ያው ራሴን ችያለሁ። የምከተለው መርህ አለ ስልሽ ትግስተኛ መሆንን አይሆነ ማድረግና አመስጋኝ መሆንም ምለው ነገር አለና በአንድ ነገር ላይ የሆነ ተሰጥቻለሁ ለዛ ነገር ካልሽ ሙሉ ጊዜሽን መስጠት ይገባሻል። እኔ አሁን ለስል ሙሉ ጊዜን ብቻ አይደለም ብዙ ነገርን ሰጥቻለሁ ጊዜን ሰጥቻለሁ
እና ለዛ ነገር ተሰጥቻለሁ ብለሽ ካሰብ ከጣርሽበትና ተስፋ ካልቆረጽ ቆጥሮ ቆጥሮ የሆነ እንትን ሲል አባንዲ እንትን ታያለሽ ትታወቂያለሽ ሰው ላይ ትደርሻለሽ ትግስት ነው አና ቁልፍ ቢታገሱና መስጋይ ቢሆኑ የማይሆንበት ነገር የለም ምንም ነገር ይሁን ያ መጥፎ ነገር አናስብ እንጂ ጥሩ ነገር እንደዚህ በስራ ምናምን ከሆነ የሚያስደስት ስራ ከሆነ እንትን ይላል ይሳካልሻል አሁን ይተሰክቶልኛል ገና ይያልኩ ገና ብዙ ቅዳለ ግን በትንሹም ቢሆን ያያዩበት ነው ቻሌንጅ ለኔ ለፍቼ ምንም ነገር ሳይታይ ሲቀር ምናምን ያ ያናደድሻል ግን ለሌላ እንደውም ብርታት ይሆነኛል በብዛት ይሄ ስላልታይ ሌላ ነገር ልስራ ምናምን ቢይ ብርታት ይሆነኛል ቻሌንጅ ምለው ምንድነው መሰለሽ ስስል ምን መሰለሽ ምንም እንትን ነገር አይገጥመኝም የከፋ ነገር ምናምን ሳይሆን ያ ትግስት ማስጨረስ ነው የስል ስራው ትግስትሽ ነው ያስጨረሰሽ ምናምን ነገር የሆነ ጊዜ ላይ እንደውም ምን ተከሰተ መሰለሽ እንደዚህ ቀለም ምናምን የዛ ጊዜ አላቅም የለኝምም አላቅም እና በክልላችን አካባቢ የእንትን ባልና ቱሪዝም የስል ውድድር አዘጋጅ እና እዛ ላይ ልወዳደር በፈጠራ ብቻ የፈጠራ ስል ብቻ ነው የሚቻል እና እኔ ባድዋ ርዕስ አድርጌ ስል ሳል ምናምን ብዬ በቃ ጀመርኩትና ቀለም ምናምን ስለሌለኝ የተጠቀምኩት አፈር እንደገና ምንድነው ማንጫ አይነቱ ግሎ የለም ያንን ምናምን አድርጌ ተጠቅሜ ስሉን ሳልኩት እና የሚወዳደር ነው ባህር ዳር ምናምን ድረስ ሂዶ የሚወዳደር እና ወሰድኩላቸው አዩት ምናምን ከዛ ገባ እኔ ረስቻለሁ ምናምን አዛ ደውለው እኔ ስልሽ መማሩ ነበር ምፈልገው እና አሸንፋል ምናምን ብለው ብር ምናምን እየሰጠኝ ከዛ ስልስ ምናምን ስላቸው አይ ስልኩ አይመለስ ምናምን ብለው 400 ብር ላይ ዛ ጊዜ ደና ነው 400 ብር ምናምን ሰጠኝ እና ትልቅ ሰው ላይ ምናምን ሳይው ገረመኝና ስልሽ ፈተና ባይሆንም የሆነ ማድረግ እንደምችል በራሴ የሆነ ተመረበታል ማሸነፍ እንደምችል ከዛ በኋላ በቃ በራሴ ላይ እንድተማመን አርጎኛል ያ ነገር ስል መማር ለሚፈልጉ በጠቅላላ አርት ባይ ኃይላ ብለው ቢገቡ ያገኙኛል የተለያዩ የስል ትምህርቶችን ለቅቄበታል ብዙዎች በቃ ተጠቅመንበታል ምናምን ይያሉ ይጽፉልኛልም ፎቶ ምናምን ይሳሉትንም ለውጣቸውን ያሳዩኛል።